አንቺ ስንቴ ነው ስለዚህ ነገር ምናግርሽ? ስላልተፋታን ቤቷ ሶና እና ምን ልትለይ ነው? እንዴ መርዛት ገለይ ነበር ይያልኩ እኮ ነው። ወይ አሁንስ እኔ ስልችት ያለኝ ያንቺና እሷ ይሄ ማምቀ የሌለ ንትርካችሁ ነው። ቆይ ግን አንተ ካልፈልክ በግድሩም ይልጋለ እንዴ? ወይ ካልን ይጠበቃል አናግር። ምን ብለሽ ነው ጠበቃው የምታናግሪው? አፋታና እኔን አጋባይ ልትይው ነው? ምን ማለት ነው? በዛ ላይ ደግሞ ይሄን ነገር ያደረገችው ሶስና እንደሆነች ራሷ ተናዛለች አይደል እንዴ? አውቀው ተመካክረው ነው ባክ። ለማንኛውም ግን እሷን ሰራተኛ እዚህ ቤት ማየት አልፈልግም። እሺ ዛሬውን እንድትባረር ፈልጋለሁ። ሜላት ደግሞ እየነገርኩሽ ሶስና ለዚህ ቤት እንደ ቤተሰብ ናት እንዴ? እናቴ በታመመች ሰዓት እኮ እሷ ነበረች ስታስታማት የነበረው። ውለታው አለብኝ። በፍጹም እሷን ከዚህ ቤት ላባራት አልችልም። ጥሩ እንደዛ ከሆነ ለሌና ላንተ ብቻ አዲስ ሰራተኛ ይቀጠራል። እኔ የምለው ቆይ ምንም ምግብ መስራታችን? ቲማቲም ቁርጥ ስሰራ በጣም ጎበዝ ነኝ። ግን ጥያቄው በየቀኑ ቲማቲም ቁርጥ እንበላለን ወይ ነው። በዛ ላይ ደግሞ ልብስ ማጠብ፣ ቤት ማጽዳት፣ እቃ ማጠብ የሚባል ነገር አለ። ምግቡንስ ሆቴልም ቢሆን ሄደን እንበላለን። ሌላውን ስራ ማን ሊሰራው ነው? ሆቴል? ሆ አይ በቃ ቢቀጠር ይሻላል። ሰራተኛ እንቀጥራለን። አይ እናንተ መታችሁ በማል ገብታችሁ ባትገላግሉ ይኖር የእውነት አንቆ ሊገለይ ነበር ማለት ነው። ስለተናደደብሽ ነው እንጂ ያን ያህል እንኳን ጨክኖብሽ አይመስለኝም። ጨክኖብኝ? እሱማ ከጨከነብኝ በጣም ቆይቷል። ያቺ ሜንጦ እዚህ ቤት ካመጣ ሰዓት ጀምሮ ነው እኔ ላይ የጨከነብኝ። እኔ የምለው ቆይ የእናንተ መጨረሻ ምንድን ነው? በቃ እንደዚህ ቶምና ጄሪ ሆናችሁ ልቀጥሉ ነው? ይቅርታ ትዬ አንቺን ጄሪ ያረኩሻ ወይ ጋሼን አይጥ ላድርገው እንዴ? እንደውም ያችን ወስፌቶ ነው አይጥ ማረጋት። ቤታችን ፈርሷል። ድጋሚ ላይ ቃና ዝማ ግን ደግሞ በአንድ ጣሪያ ስር እየኖርን ያለ ነው። እዚህ ናችሁ ነው እንዲሰሩ ያጧቸው? ፈልገህን ነበር? ያው ፈልገንህ አናቅም ብዬ ነው። እኔ እኮ ግርም የሚለኝ ቆይ አንቺ ምን በደልኩሽ ልትለኝ ነው? በለመደ አፍ አንድ ቀን አስቤዛ ይዘመጣ አመት መቆየት አማረክ እንደዚህ? ቆይ ለምን ወጥተ ስራ አትሰራም? ምንድን ነው የምሰራው? ለነገሩ የምትሰራውንም ስለማታውቅ አልፈርድብህም። እኔ የምልሽ ናርዲ፣ ቆይ ለምን እቺ ልጅ ከዚህ ቤት ማን አባራት? ቆይ ይሄን ያህል ሰራተኛ ጠፍቶ? ሰራተኛ እንደ ባል ከመንገድ ላይ ተጎትቶ የሚመጣ መሰለክ? በፍቅር ለገዛን እኛ ሸቃሊቶች ውድ ነን። እሺ እሺ፣ ምሳ አቅርቡልኝ። ቆይ እኔ ሁሌ መናገር አለብኝ? ኧረ ምሳው እየደረሰ ነው አባወራው። ምን ይሻልሃል፣ ጭቅና ወይስ ጭቆ? ለነገሩ እኔ ጥፋተኛ ከአንቺ ጋር አፍ መካፈት። አንዬ ግን ሆነሽብኛል። አንገቷን አንቆ መሬት ላይ ሲያንደፋድፋት እንደ ቦክሰኛ ዳኛ መሬት ላይ ተደፍተክ አስር ስቆጥር ውለክ ልጅቷ ሙታ ከተነሳች በኋላ ምን ሆነሻል ትላታለክ? እውነቴን ነው። የውሸትም ቢሆን ባል እንዳንተ ከሆነ አስር ጊዜ ላጤነት ይሻላል። እኔ የምልህ ግን ጌዲዮ፣ ወይኔ ቆንጆ እዘዥ፣ ምን ላድርግልሽ? ቆይ ለምንድን ነው ከዚህ ማትሄደው? ያለምንም ስራ እዚህ መቆየቱ ለአንተስ ጥሩ ነው? ተይ እንጂ ማሬ። ቆይ እንዴት በእንደዚህ ቤት አትችይ እሄዳለሁ? እግሬስ ሊሄድ ቤት ታዝልኛል ወይ? አንድ ፊቱን ጸጉርክን እያከክ ለምን ሳቢ አቀፍላትም? ስንቴ ነው የምነግርሽ? ትልቁ አባወራ እንደሚለው ትልቅ ሰው ሲያወራ ጣልቃ ትግቢ እንደሚለው አንተም ልታስጠነቅቀኝ ነው? ያንተ ማስጠንቀቂያ ትንሹ አባወራ ጋር አይሰራም። እሺ አልገባኝም። ቆይ ምንድን ነው ከእኔ የምትፈልገው? አንቺ ምን ሌላው ይቅር የጓደኛ ፍቅረኛ እኮ ነክ። ለማንኛውም እንኳን ደስ አለሽ፣ ከሰብለ ጋር ተያይተናል። ምን እየቀለድክ መሆን አለበት። የምሬ ነው። ሲጀመር የናሱ የነበረን ግንኙነት የውሸት ነበር። ትሰማኛለህ? ጨርቅን ከመጣል በፊት ቤቴን ለቀውጣል። እሱን እኮ ደጋግሜ ነግርሻለሁ። እኔ መቼ ማለት ነው? እኔ የምለው ይሄ ገብቶ አልወጣም ማለት ፋሽን ሆኖ ቀረ እንዴ? እንደዛ ከሆነ እኔ ማንቀርቅባቸውን እዚህ ይዤው መጣና አልወጣም እንዲል ነው የምጎተጉተው። ምን ነው ይዤልህ መጥቼ ነበር ጋሼ። አልፈልግም፣ አልጠጣም። አሁንም እንደ ተቀየምከኝ ነው ማለት ነው? እንግዲያው በደንብ ተቀየመኝ እንጂ አሁንም ከናርዶስ ጎን መቆሜን አላቆምም። የፈለግሽውን ጊዜ ያክል ከእሷ ጎን መቆም ትችያለሽ። እኛም የራሳችን ሰራተኛ እናመጣለን። እና እኔ ልታባረሩኝ? አንቺማ የራስሽን ምርጫ መርጠሻል። ቢሆንም ግን ደሞዝሽ አይቆም። እንደገና ለሌላ ቀለብተኛ ደሞዝ ልታወጡ
እኔ እልክ ምላጭ አስወጣል ሲባል እንጂ እል ብዙ ገንዘብ ያስወጣል ሲባል ሰምቻለሁ። ያው እንግዲህ አስቀድሜ እንደነገርኩክ ነው ጥፋተኛ እኔ እንጂ ናርዶስ አይደለችም። ስለዚህ እሷን ተዋት ባይሆን ቡናው ሳይቀዘቅዝብ ጣጣ በቃኛልኩሽኩ ግድ የለህም። አዲሷ የምትመጣ ሰራተኛ እንደዚህ ቆንጆ አርጋ ላታፈላለት ይችላልች። ወነቷን ይሆን ይሆናልኩ የነዚህ ማቃጣት ሳንሴ ሌላ መታቃጠልኝ ተመጣ ይሆናል። አረ ይሄ አመት ምንድነው ለኔ መቃጠል አመት ሆነብኝ እኮ ወይ። እንግዲህ ቤቱ እንዳየሽው ነው። እሱ ባለቤቴ ነው፣ በረከት ይባላል። እነሱስ? ስለነሱ ምን አገባሽ? አይ ደላላው እኮ ባልና ሚስት ናቸው ብቻ ስራ ነኝ ነው። እና ስታይ ምን እና ምን ይመስላል? አሀ እነሱ እንግዶች ናቸው? እኔ የቤቱ ማወራ ነኝ። ዝም በያት፣ የቤቱ ማወራ ነኝ። ዝም በያት። ለማንኛውም እኔ የቤቱ ማወራ ነኝ። እኔ ደግሞ ሰራተኛቸው ሶስና እባላለሁ። ኧረ ተው ዛግቡ ማወዛገብ ምንድን ነው? ባስቸኳይ መነጋገር አለ። ዛሬውም ተሰብስበን መነጋገር አለ። ሁላችሁም ማለት ነው። አይ ስብሰባ ድሮ ቀረ። አብለን ባናዳምጥም ለባሉ ድምቀት ስብሰባውን እንዴት ስለነበር አንድም ቀሪ ኑሮብን አያውቅም። ነፍሳቸውን ይማርና የበረከትና ከማረፋቸው በፊት ምንድነው ስብሰባው ሳይጀመር ወሬ ማብዛት? ስብሰባው ተጀመረም አልተጀመረም ወሬ ወሬ ነው። እስቲ ቆይ ልጨርስበት። እናላችሁ የበረከትናት መሰብሰብ ስለማይወዱ እኔ ነበር የሚልኩኝ። ምን አለፋችሁ ከደሞዜ ይልቅ በስብሰባው የማገኘው አበል ነበር ቀጥ አድርጎ ያዘኝ። እና የበረከትናትም መሰብሰብ አይወዱም እያልሽኝ ነው? አይገርምሽም ናርዲጌ ልጃቸው ራሱ በሳቸው ወጣው መሰብሰብ አይወድም። እንደውም እኔ ለዚህ አሽሙርና ለዚህ ቅሜሽ ብዙ መናገራቸው ነገሮች ይወራሉ ዛሬ ማለት ነው። እሚሰጥሽ ደቂቃ ሲበቃ ሳይ ይሄው ስብሰባው ተጀመረ። እሺ አንዴ ጸጥታ። እኔ ስብሰባው ብዙም ፎርማል ሊሆን አልፈለኩም፣ ግን በጥቂት አጀንዳዎች ላይ ተነጋግረን ቶሎ እንለያያለን። ያው እንደሚታወቀው እኔ ከናርዶስ ጋር መለያየት ፈልጋለሁ። እሷ ግን አሻፈረኝ ብላለች። አረ እባክህ ጋሼ እኛ ስራ አለን እንዴ? ማመልከቻ ምጽፍ አስመሰልከው እኮ። ያው አጀንዳ ባይኖርክም አጀንዳውን አምጣና አውራው አይሻልም እንዴ? ዋናው አጀንዳችን እዚህ ቤት እንዴት ሳንጣላ ተስማምተን አብረን እንኖራለን የሚለው ነው። ያው ብዙ መክረን ከዚህ በፊት አልተሳካልንም። አሁን ግን ያለ ምርጫ አንድና አንድ ብቻ ነው፣ ችግሩን መፍታት። እሺ ስብሰባው ፎርማል ባይሆንም ማንም ሰው እጅ ሳይወጣ ሐሳብ ባይሰጥ ደስ ይለኛል። ከመፋታቱ ይልቅ እኔ ጋር አንድ ሐሳብ አለ። ቤቱን ሃና ለብለን ከፍለን አብረን መኖር ብንችልስ የሚል ሐሳብ አለ። ምን ማለት ነው? ይሄ ድሮ የቀበሌ ቤት ነው እንዴ ሃና ለብለን ምን ከፍለው? እኔ በዚህ ሐሳብ አልስማማም። እንግዲህ ድምጽ ብልጫ አይደል ውሳኔውን የሚያጸድቀው? ያው እኔ እስማማለሁ። እኔ አልስማማም ብል እኮ እነሱ አብረውኝ ያወጡ ነበር። አይዞሽ ያው ስናጨበጭብ አንቀሰቅስብሽም። ግን እኮ ያግባብ አይደለም፣ እነሱ ቁጥራቸው ብዙ ነው። እና ዋና የቤቱ አስተዳዳሪ ሆነን ቁጥራችን ላይ በዛ ነበር። እርምህን እንዴት ደህና ነገር ብታወራት አስገርመኝ ጌዲዮን። ጸጥታ። ለማንኛውም ይሄ ጥሩ ሀሳብ ይመስለኛል። ቆይ ሜሉ፣ ለምንድን ነው ሀሳቡን ያልወደድሽው? ያው የመቃወም ልክፍት ነዋ። ሶስና፣ ስብሰባውን እያወቅሽ እኮ ነው። ለማንኛውም የየራሳችን መኝታ ቤት ስላለን ሳሎን እና ኪችን በጋራ እንጠቀማለን። የጋራ ነገር ላይ አይደል ችግሩ ያለው? ግን እኮ ትልቁ መኝታ ቤት የያዙት እነሱ ናቸው አይደል እንዴ? እሱ ወደፊት የሚታይ ጉዳይ ነው። ምናልባት መኝታ ቤቱን ማስፋት ካለብንም እናሰፋዋለን። አሁን ግን ትልቁ ሊያጣላን የሚችለው ሳሎኑ ነው። ለእሱ ከሆነ አታስብ ጋሺ፣ የማንንም ቆሻሻ ስናጸዳ አይደል እንዴ ኖር ነው። ስርዓት። አንቺና የእኛ ሰራተኛ ማን ነበር ስሟ? ህልም አለች ስትል የሰማዋት መሰለኝ። ለነገሩ እንዲህ እያንኮራፋች እንዴት አይኖራትም። እሺ ለማንኛውም ሁለታችሁ በጋራ ሳሎን ቤቱን ታጸዳላችሁ። የየራሳችሁ ምግብ ብትሰሩ ኪችኑን ግን ለጋራ ትጠቀማላችሁ። መጸዳጃ ቤቱንም ለጋራ መጠቀም ይቻላል። ጥያቄ አለ?
እሺ ልምለሽ ጥያቄ አለሽ? ወይ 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 ስብሰው ተጀመረ እንዴ? አይ ገና መጀመሩ ነው። ታኝና ሳልቅ ቀሰቅስሻለሁ። ስላልሆነ ለዛሬ በከሰል ሰራለሁ። ወይ ጉድ ወይ ጉድ እንዶ ምን አይነት አንዳውላ ነው እንዶ ያመጣችብኝ ወጥታ? አይ ጉድ ነው ዘንድሮ። አመጣ ነበርኩ ያቆየሁት ግን እስካሁን ሻይ ዋልፈላ በበቀስ ብለሽ ሲደርስ መጣ። ቁጭ በይ በቃ እንጂ። ይቅርታ ትንሽ ስላረፈድኩ። አሁን ደርሷል። ምንድነው? ምንድነው? ትንሽ እሳት መጥቷ አይደል? ቆይ ምግቡን ትተሽ ምግቡን የዘራሽበትን ከሰል ይዘሽ ነው የመጣሽው? አይ ትንሽ ሰራኩን ቅርፍ ጋደም አርጉኝ እኮ ነው። አንቺ ቤት ተቀጣሽ ለማንቀላፋት ነው? ናርዲዬ እንዴት ነው ምግቡ ይጣፍጣል? በጣም ነው የሚጣፍጠው። ቴሶስ ይወይ ልጅ እንዴት እንደሚጣፍጥ ነው። እስኪ እኔ ላጎርስሽ። እንግዲህ አዎ በደንብ አብላት። በጣም ነው የሚጣፍጠው። እጅሽ ይባረክ። ወይ ሌላ ልስራ ይሁን? አይ በቃ ሌላ ከሰላክ ስለሽ ልታመጪ ነው? ከዚህ በኋላ ራት ነው የምሰራው። ደምቆ አንቺ ልጅ ይቅርብን ይያልኩሽ የምታንቀላፋ ሰራተኛ መጣሽብኝ። አራሳ አለ ደለሎ ገደው ለይዞልኝ የመጣው በቃ ሽንጋናች ነበር። ሌላ ሰራተኛ ይዤ እመጣለሁ። ሌላ ሰራተኛ? ሌላውስ ምን ችግር እንዳለበት አውቀሽው ሌላ ሰራተኛ መታመጪው? ቆይ ከዚህ ሁሉ ለምን ከዚህ ሁሉ ከነሱስ ነገር ተማም ልትለኝ ባልሆነ ሲጀመር ይሄ ነገር ወጣ አራስ መስለኝ። እኔ ግን በቃ የሶስና ምግብ ነው ይስማማ። አዎ ላንተማ መስማማም ልህን ትሰራላለች። ምን አለብህ እኔ ወጥ ወግዚህ መጣዳጀ ቤት ልመላለስ እንጂ። እሺ በራብ ልሙት ወይ በተቃል ነው ደና ሰራተኛ ይፈልጋል። ምን አርኪና ምትለይ እንዲ ቺባቄላ? በት ብቻ እንቅፍ ቤቱ ራሱ እኮ ላም የወለደበት ነው የሚመስለው። አንቺማ ምን አለብሽ እንደ ዞን በሄድሽበት እየቆምሽ ተኚ። ተነሽ አንቺ ያምሻል። አስለቀጥሽኝ እኮ። ኧረ እባክሽ እንደው ትራስና ፍራሽ ላምጣልሽ ልልሽ እኮ ነው። መሾሞርሽ ነው። ስሚ ተራዬ እንዳልሆነ አውቃለሁ፣ ነገር ግን ቤት ሲዝረከረክ ደስ አይለኝም። እሺ ለማንኛውም አምጪው። አልሰጥም። ምን ልታረጊ? የኔ ተራ እኮ ነው። ላንቀላፋ ተሰሚኛለሽ? ይሄ ቤት እኮ እንደዚህ ተዝረክርኮ አያውቅም። እሺ ያገባሻል? በእኔ ተራ እንደፈለገው መሆን ይችላል። ጤነኛ አይደለሽም እንዴ አንቺ? ልቀቂው። አለቅም። ልቀቂው። ይኸውልሽ አደበይሻለሁ። እሺ ልቀቂ። የምን ነገር ነው? ዛሬውን መፍትሄ ስትራቴጂ ከዚህ ቤት ማባረራት። ተነሻልቺ። ቆይ ግን እዚህ ቤት ቀስ ብላችሁ መቀስቀሳችሁ እሺ ምንድነው? ጭራሽ ምንድነው ታያለሽ እንዴ? ደና ስራ እንደሰራ ሰው። ቆይ አንቺ በየቦታው ከመተኛት ውጪ ሌላ ሙያ የለሽም? እሱስ ነበረ አጎቴ። የስራህን ይስጥ። ሌላ ምንም አልልህም። ቆይ አጎቴ እስቲ ሰማው ልበል? እሱ ነው ለጥቅሙ እንደዚህ ያደረገኝ። ሰው እንዴት ከስጋው ገንዘቡን ይወዳል። ማ
ማለት አልገባኝም። አጎትሽ ምን አርጎሽ ነው? እንቅልፍ ጥሎብኝ። እንቅልፍ ጥሎብኝ? አጎቴ ማለትም የናቴ መሬት በቁሜ መውረስ ይፈልግ ነበር። እኔ ግን መሬቴን ከመተውስጭ በቁሜ ብትገልኝ ይሻለኛል አልኩት። ፈጣሪ የሰጠውን ቀጥ ተጠቅሞ የእንቅልፍ ድግም ተሰራብኝ። ያውን በሄድኩበት ማንቀለፋት ብቻ ሆኖ አስረይ። ለነገሩ ሰርቼ እንዳልበላ ነው እንዴ ያረጋው። ካንቺ በፊት ስንት ቤት መሰለሽ የቀያየርኩት? ማለት እስኪ ንገሪ። ቆይ እንደዚህ ማድረግ ይቻላል እንዴ? ድግምት ሲባል ሰምተሽ ታውቂያለሽ? አረ እኔ ገና ካንቺ መስማቴ ነው። ቆይ እሺ ሌላስ ምን ያረጋሉ? እነሱ ምን ማያረጉት ነገር አለ ብለሽ ነው? እንደውም አጎቴ መሬቱን ካልተመለሰለት አዝርጥ አዝርጥ የሚባል ፈስ በፈስ የሚያረግ ድግምት አሰራባታለሁ እያለ እየዛተ ነው አሉ። ምን አዝርጥ አዝርጥ? ከድግምት ሁሉ ክፉ እሱ ነው። እሱ ከተደገመብሽ መቆጣጠር የሚባል ነገር የለም። በሄድሽበት በለው ነው እኮ። ለዛ ነው ማለቴ ድግምቱ ማለቴ መድኃኒቱ እንዴት ነው የሚሰጠው? እሱ እንደፈለግሽ ነው። በምግብም በመጠጥም ተርጉ ሊሰጥ ይችላል። ስለዚህ እሱን ነበር የሰጡኝ ማለት ነው? ማን ይሰጠሽ? ባክሽ የተኛሽ ሊያባረሯት ነው መሰለኝ። ማንን? እኔ ስሟን መጥራት አልፈልግም። የማንን? የህልም አለሽ ነው? ምግብ ማብሰል ራሱ የምችል አይመስለኝም። እኔ አሁንስ ጋሼ በጣም ነው ያሳዘነኝ። ለነገሩ ለምን ያሳዝነኛል? እኔ ንቁ አይደለ የማንንም እንቅልፋም ጎትቶ የመጣው ይበለው። ተይ እንጂ በረከት ያንቺን ልጅ ለምዷል። አታዩም እንዴ እንዴት ክስት እንዳለ? እያላገጥኩ ነው በይኝት። እንጂ ለምን አላግጣለሁ? ምንም ቢሆን እኮ የድሮ ባሌ ነው። ለነገሩ ግን ነትሽ ነው። ይበለው ሰይ ይበለው። እንዲህ ካልሆነ እብድ አይማርም ትላለች ዘፋኙ። እንዴት ደህና ሚስቱንና ሰራተኛውን ትቶ የማንንም እንጉልፋቶ እዚህ ይዞ መጥቶ ይሰቃያል? ያችን ሞኝ ያገኘው ብላ ትጫወትበታለች። ይቺ መስላኝ ጠላትሽን አሳብዳ ጨርቋን የምታስጥለው። እኔም 20 ሺህ ብር ባገኝ ሰራተኛዋ ሳታሳብደኝ እኔ ነበርኩ ቀድሜ ማሳብዳት። ለነገር ሲሆንማ እንቅልፍሽ አይመጣም። ኧረ እባክሽ አታስታውሽኝ። እንኳን ጠርተሽብኝ እንዲሁም እየበረረ ነው የሚመጣው። እሺ መድኃኒቱ እንዴት ነው የሚያሳብደው? ከተወሰደ በኋላ ነው። ማለቴ ለማሳበድ ምን ያህል ሰዓት ይፈጅበታል ያልኩሽ? ኧረ 1 ሰዓት በቂ ሆነ። የምርሽ ነው? በጣም ደስ ይላል። ጣውንትሽን ግን እንዴት ብጣያት ነው እንደዚህ እሷን ለማሳበድ የቸኮልሽው? ቆይ እሺ መድኃኒቱ እንዴት ነው የሚወሰደው? እኔ እንጃ ባፍ መሰለኝ። ቆይ አንቺ ልጅ ግን ቀልድ ነው እንዲያሹ? ይቅርታ ለካሳው የማሳበድ ቁም ነገር ይዣለሁ። አጎቴ ከምግብ ጋር ቀላቅለሽ ስጫት ብሎኛል። የእነሱ ምግብ ለብቻ ነው። ቆይ ግን እንዴት ብለን ነው ይህን ነገር ማድረግ የምንችለው? የምንሰራው ምግብ የተለያየ ቢሆንም ኪችናችን አንድ ነው። እሱን ለእኔ ተይው። በቃ ዛሬ ማታ አብዳ ማየት እፈልጋለሁ። እሺ ባመቸን ሰዓት ምግብ ላይ ስለምንጨምረው ምናልባት ነገም ሊሆን ይችላል። እና ዛሬ ጤነኛ ሆናል። ይቅርታ ግን አንቺ ራስ ጤነኛ ነሽ? ቆይ ይች ልጅ ግን እዚህ ቤት ከመጣሽ ምግብ ሰርታለች? እንደው መስራቱ ሲቅር ምግብ በልታለች? ውይ ውዴ፣ እስኪ በቃ ተዋት። መቆየቷ ሲገርመኝ ደሞ አንቺ ጥብቅና ልቆሚላ ነው ለእሷ? እሺ ወይ አንድ ሁለት ቀን ያትና ካልሆነ እናባርራታለን። ምን ማለት ነው አንድ ሁለት ቀን ያት ማለት? አንድ ሁለት ቀን ሳንበላ እንቆይ ማለት ነው? እኔ የሆቴል ምግብ አይስማማኝም። አንቺም ሰርተሽ ማምጣት አትችይም እንዴ? እንደውም ብሯን ስጫትና ከዚህ ቤት ትሄድ። በእርግጥ ምን ብር አላት? እስካሁን ላባከነችው ጊዜ ልትከፍል ይገባታል። እሺ በቃ ተረጋጋ። እኔ በደንብ አስጠንቅቄ ስለነገርኳት ይሄ ልጅ በጌጠቀጥቁ አትተኛም። ጋሼ ይሄው የምትወደው ሾርባ ነው ብለሃለች ናርድዬ።
ደሞ ሶማል ሆና ነው ለኔ ለባል ሾርባ ሰሪ ያረጋት። እኔ እንጃ ሞያዋ መሰለኝ። አያት አይደል ባሽሙር ሞያ የለሽም ገለ ስትናገር። ይቅርታ አድርጊልኝና ሜላት፣ ግን መቼ ነው ስትጠሪ አቤት የምትዩ? ለነገሩ አንቺ ምን ታረጊ? እዚህ ቁጭ አድርጎ የሚያሰደበኝ የገዛ ባሌ ነው። እሺ ቆይኛ ምን አደረግን? ጥሩ ጎረቤት እንሁን ያልነው። ለነገሩ ትንሽ ቀን ነው። ትንሽ ቀን ነው ደግሞ ምን እንደወለተሽብን ይሆን? አያት አይደል ነገር ስታጣም። እኔ ትንሽ ቀን ነው ያልኩት ሰራተኛ ስለምንቀይር ጥሩ ምግብ እንበላለን ለማለት ፈልጌ ነው። ጉልቻ ቢቀያየር ወጥ ይጣፍጣል ብለሽ ነው? አያት አይደል ጉልቻ ስትለኝ። አረ እኔ አንቺን አላልኩሽም፣ እኔ ተረቱን ያልኩት። ወይ ደግሞ ካልገባሽ ተርጉሙልኝ ይባላል። ቆይ ካባረርኩሽ በኋላ ለምንድን ነው የምትከተይኝ? ቆይ ግን ከጠቡ ምን ጠብ የሚል ነገር እናገኛለን? ከፋም ለማም ፍቅሩ አይሻልም? በዛሬው ልዩነታችን የትላንትና ማንነታችን አንድነታችን አለ። ስለዚህ ጥሩ ጎረቤት ብንሆን ጥሩ ይመስለኛል። ጥሩ ለማንኛውም ሾርባሽን ተሽ ከዚህ ይጅልኝ። ውይ ትዬ፣ ለአንቺ እኮ አይደለም ያመጣሁት፣ ለጋሽዬ ነው ያመጣሁት። ያው ትልቋ እትዬ ባሌ ማለቴ ያው የድሮ ባሌ ሳየው ስለከሳብኝ ትንሽ ይጠገን፣ ስለዚህ እኔ እንደሰራው ሳትነግሪው ውሰጅለት አለችኝ። ግን እኔ እሷ እንደሰራች እናገራለሁ፣ ምክንያቱም እኔ የእሷን ምስጋና መውሰድ አልፈልግም። አረ ውይ ቆይ፣ አንቺ አይደክምሽም እንዴ? በባትሪ ነው እንዴ የምትሰሪው? አንቺ ሾርባውን ተይውና ሂጂ። የት ባንዳፍ ብቻ ይህን ሾርባ ልትበላው አልሆነ። አይ ልጠጣው ነው እንዴ? እና ይህን እያየ በረሃ ሚሞ ትንሽ እንዴ? ሌላ ቤት እኮ በዚህ ሰዓት እራት ቀርቦ ተከታይ ሾርባ ይመጣለታል። እኔ ቤት ተከታዩ ይቅርና ዋናው እራት እንኳን የለም እኮ። እራት እንድታቀርብ እኮ ጠይቂያት ነበር። እራቱ ይቅርና ስታንቀላፋ መጥበሻ ላይ ወድቃ ሌላ ጣጣ እንዳትሆንብን። አይ ናርድዬ፣ እጇ ዛሬም አይቀየርም። ማለት ይጣፍጣል ለማለት ነው። እየሰራሽ ነው እንዴ? ቆይ እንዴት እንቁላል ላትሰራለሽ? አንቺ ሴትዮ አብደሻል እንዴ? አብደሻል ስለ አንድ ነገር ትዛለኝ። እኔ የምለው መድኃኒቱ ለሰራተኛው ይበቃል እንዴ? አረ ሶስቱም መጨላላቸው አይቀርም። ለካ አልነገርኩሽም። ደግሞ ሶስተኛው ማን ነው? መድኃኒቱን ለይቼ ናርዶስ ምግብ ውስጥ መክተት ስላልቻልኩ ሶስና በርበሬ የምታስቀምጥበት ቦታ ተከትዬ በርበሬ ውስጥ ጨምሬዋለሁ። ቆይ ሾርባ ውስጥ በርበሬ ይገባል እንዴ? እኔ እንጃ። ይገባል እንዴ? አረ አይገባም። ሶስና ጠዋት ቁርስ ፍርፍር ነው ስትል ሰምቻታለሁ። እንግዲህ ፍርፍር አልጫ እንዳይሆን መጸለይ ነው። እንግዲህ እኔ እዚህ ቤት አልጫ ፍርፍር ሲሰራ አይቼ አላውቅም። ይሄ ቤት አማኑኤል ሆነ በይኛ። እውነቴ ነው የምልሽ፣ ዛሬ የሚያረረ ምግብ ይዛ ትምጣና አይኔም በጨዋ ጥቤ እነሱ ጋር ሂጅ ነው በለው። አይ ማለቴ ስትሰራ ይቻታለሁ። ቆንጆ ምግብ ላይ እየሰራች ያለችው ታዲያ ጨዋቱ ምን አመጣው? እዚህ ቤት ገና ከዚህ በላይ ጨዋት ይካሄድ የለ እንዴ? ምን ማለቴ ወዲህ ነው ወዲህ ነው። አረ ከፊቱ ፍትፍቱ ይሻለናል እንዴ? ሰው ምግብ ከሰል አድርጎ ሰርቶ እንደዚህ ይገለፍጣል እንዴ? እስኪ አታሳፍራ ዝም በል። መቼም ዛሬ የሰራሽው ምግብ ቆንጆ ነው የሚመስለው። እስኪ አዎ፣ አንቺ የዛሬው ምግብ ለየት ያለ ነው። አዎ ብያለሁ እኮ እኔ ውድባል። ምንሽ ትሰማለህ? አረ ብቻ መብላት አጉርሰኝ እንጂ። ዋው! ለነገሩ ተርበሃል። ብላ እናቴ ብላ። አንቺ እንደዚህ አይነት ሙያ አለሽ እንዴ? ዋው ዲሊሺየስ! አንቺ እንደዚህ አይነት ሙያ አለሽ እንዴ? ለካ ምን ላርጋሽ፣ የእርሱን ፍላጎት ለማርካት ብዬ እኮ ነው። እንቅልፍ ሳልተኛ ነው ያደርኩት። እየበላችሁ ብሬክፋስቱ እንዴት ነው? በጣም ግሩም ነው።
ማዛው ጣሙ በጣም ድንቅ ነው ከመቼውም ጊዜ በላይ ልክ እንዳንተና እንደነገሌ ሳይጣራ ነው የሚመጣው ምንድነው ይሄን የመሰለ ምግብ እዚህ አርጋችሁ መቀላውጡት አይደል በይ ሄልሚዬ ለማንኛውም የሰራሽው ምግብ ቁጭ ብለሽ መቀመሹ መጣው መጀመሪያ ክችል ድረስ ነው እስከዛ እናንተ ብሉ እርግጠኛ ነኝ ተመልሳ ትመጣ አሁን ገብታ ለጥ ነው የምትለው መልካም እንቅልፍ እኛ እንብላ ለማንኛውም ብላ ወደድከው በጣም ግሩም ምግብ ነው ሰየኔ ባ እንኳን ወደድከው ወዴት ነው የምልሽ ልሄድ ነው ወዴት ነው የምትሄጂው በቃ የሰጠሽኝ ስራ ጨርሻለሁ ምንድን ነው ምን ሆና ነው እንደሷ ጫቋኔ ጣለች ሴት ይዛብን መጣ እንዶ ወይ ጉድ ምን ይሆንሽ ነው አንቺ ምን ልታረጊ ነው አንቺ ምንድን ነው አይ ምንም ውዴ ዝም ብላ እኮ እየቀባጠረች እየቀባጠርኩ አይደለም እኔ እንቅልፌ የምተኛው ድግም ተሰርቶብኝ ነው አጎቴን ያሰረገብኝ ናርዶስን ልታሳብዳት መዳን ታምጪኝ ብላኝ ነበር ሰጥቻታ ምን ውዴ እየዋሸች ነው ውሸት አይደለም ይኸው ስማ ማለቴን ለማሳበድ ምን ያህል ሰዓት ይፈጅበታል ያልኩሽ ኧረ አንድ ሰዓት በቂ ሆነ የምርሽ ነው በጣም ደስ ይላል ጣውንትሽን ግን እንዴት ብትያት ነው እንደዚህ እሷን ለማሳበድ የቸኮልሽው ቆይ እሺ መድኃኒቱ እንዴት ነው የሚወሰደው እኔ እንጃ ባፍ መሰለኝ ቆይ አንቺ ልጅ ግን ቀልድ ነው እንዴ ያልሽው ይቅርታ ለካሰው የማሳበድ ቁም ነገር ይዣለሁ አጎቴ ከምግብ ጋር ቀላቅለሽ ስጫት ብሎኛል የእነሱ ምግብ ለብቻ ነው ቆይ ግን እንዴት ብለን ነው ይህን ነገር ማድረግ የምንችለው የምንሰራው ምግብ የተለያየ ቢሆንም ኪችናችን አንድ ነው እሱን ለእኔ ተይው ዛሬ ማታ አብደር ማየት እፈልጋለሁ እሺ ባመቸን ሰዓት ምግብ ላይ ስለምንጀምረው ምናልባት ነገም ሊሆን ይችላል ውጪ አንቺ ውጪ ፊስታሽ ይዘሽ ውጪ በረከት ቆይ ልንገርህ ምንድን ነው ያደረግሽው በረከት ቆይ